አርቃኔ ማርያም ለንክስ በሄደበት የገዛ ድርጅቱ በውስጡ የነበሩት ሁለቱ መኪኖችን ጨምሮ በእሳት የተቃጠሉበት ትላንት የመኪና አጥበት ሰራተኛ ዛሬ ላይ ግን የሁለት ድርጅት ባለቤት የሆነው ስራ ሲጀምር የገዛ ጓደኛዬ ነው የነቀፈኝ ሲል የተናገረው ተመስገን ወይም ተሜታፒስትሪ ለተበዳዮች ጠበቃ ሆናለሁ በማለት በህግ ዲግሪውን የያዘው ያ ባይሳካለት ደግሞ ከዶሮ እርባታ እስከ ካራቴ አሰልጣኝነት የሰራው በፂም አቆራረጡ ቢላድ ብዬ የሰየምኩት ባለብላክ ቤልቱ ተመስገን ለሰባት ዓመታት ያክል የወረዳ ከፍተኛ ስራ አስፈጻሚ በመሆን አገልግሏል። የመንግስት ደሞዝ በቃኝ በማለት ከዛ ሁላችንም ከምንናፍቁ ጥቁር ወንበር ላይ ወርዶ አያጨማለቁ ጥቁር የመኪና ጎማዎችን ለማጠብ የተዘጋጀው ተሜ የአባቱ መኖሪያ ቤት ውስጥ ጉድጓድ በመቆፈር ብራይት ካር ወሽ የተሰኘውን የመጀመሪያ መኪና ማጠቢያ ከፈተ። የጓደኞቼን መሳቅ፣ እዛች ጥቁር ወንበር ላይ የሚያውቁኝ ሰዎች መሳለቅ እኔን መች ከበደኝ፣ ይልቁኑ ቤቴን ከፍቼ ለሁለት ወር ያክል ያለምንም ስራ መቀመጤ እንጂ ሲል የተናገረው የህግ ምሩቁ ተሜ አስፓልቱ ላይ የሚመላለሱት መኪኖች እኔን አላይ ቢሉኝ ነበረ። ከህንፃ መሳሪያ ሲሚንቶ ገዝቼ ከመኪና ማጠቢያ 20 ሜትር ርቀት ላይ ፊልብሬኬር የገጠምኩት አዳሜ መኪናዋ እንዳይነጥርባት ስፒዷን ስትቀንስ መኪና ማጠቢያን ያዩት ጀመር። ችግር ተፈጠረ ብዬ አላረፍኩም፣ መፍትሄ የፈለግኩለት እንጂ አንድ ሁለት እያሉ መኪኖች ወደ እኔ የመጡ ጀመር። ብቻዬን አልቻልኩትምና ሰው ቀጠርኩ፣ ግን ደግሞ የምቀኛ ነገር ሆነብኝ። ከዛችም ስራ ላይ በስድስት ወር ውስጥ ብቻ 10 መኪና ማጠቢያዎች እዛው አካባቢ ተከፈቱ። ስራ ቀዘቀዘ። ችግር አቅጣጫን ሊያስቀይርህ እንጂ ሊያስቆመህ አይገባም ብዬ ለራሴ በመናገር መኪና አጥበቱ እርግፍ አድርጌ በመተው ተሜ መኪና ታፒሰሪና ሚኮርስ እዛው ቤተል አካባቢ ከፈት። ገበያው ጭራሽ ተጧጧፈ። በወረፋ መስራት ጀመርኩ። ብቻዬን የጀመርኩት ስራ 35 ተቀጣሪ ያደረሰ ጋዜቦ ቁጥር 2 ከፈትን። 20 ተቀጣሪ ይዤ ገባሁ። ገንዘብ መምጣት ጀመረ። ለችግሬ ቀን ደርሳለችና ለህንፃ ምርቃቷም ቀን በደጇ ልድረስ ብዬ ጻድቃኔ ማርያም በሀያ ሄድኩ። በ21 ድርጅቴ ወደመ። ሁለት መኪኖች ተቃጠሉ። ጭራሽ አንዱማ ከመገዛቱ አንድ ሳምንት እንኳን አልሆነውም ነበር። ግን ምንም አላልኩ። ጦሴን ይውሰድ ብዬ አንድ ቀን እዛው አድሬ ወደዚህ ተመለስኩ። ስመጣ የተውኩት ድርጅቴ ቪዛ መሰብሰቢያ ሆኖ ጠበቀኝ። እናቴ ግን ከጎኔ ነበረችና ሁሉን አለፍኩ። የሁለቱም መኪና ባለቤቶች የመኪናቸውን አላስከፈሉኝም። ጭራሽ አንዱማ በንጋታው ገዝቶ መጣ። ለመገንባት ወር ከሀያ ቀን የፈጀው ድርጅቴ በሳምንቱ መልሶ ቆመ። ክፉ ቀን ደጋለውና ጭራሽ በመቃጠሉ ሰዎች ጋር ስራ የደረሰ በወረፋ መስራት ጀመር። የጠፉ ነገሮችን በማሰላሰል ብዙ አእምሮዎች ቆስለዋል። ነገን ግን በማሰብ ብዙዎቹ ይድናሉ። ዛሬ በድርጅቴ በትንሹ የዘጠኝ ቀን ወረፋ አለ ሲል የማስተራብነትን መኪና በነጻ የሰራው ተሜ ይናገራል። የቲክቶክ ላይቭ ጦርነትን ቁጭ ብላችሁ ከማየት ይልቅ እኔን የካዞፔ ኢንስታግራም ገጽ